ድርጅቶች እንዲህ ያሉ ከትንሽ ከታች ተነስተው ደግሞ ብዙ ነገር እየቸገራቸው በብዙ ነገር እየታገሉ ትምህርት ላይ ሆነው ወጣትነት ልጅነት ሁሉ ነገር ይዘው የሚሰሩ ተማሪዎችን ማበረታታት ያስፈልጋል። አኸራ ተብሎ አይከፋፈልም። ነገር ግን ዕውቀት የዲን የአካዳሚክ ተብሎ ደረጃ ይኖራል። ሶ ደረጃ አንድ ላይ ሊቀመጥ የሚገባው ዲናዊ ዕውቀት ቁርአን ሐዲስ ነው ማለት ነው። ታንቀጠቀጠው ሀያሉ አሜሪካ ትልቁ ምስጢሯ ኮንፊደንስ ነው። ድፍረት ያስፈልጋል። ስፔሻሊ እንደ ሙእሚን ደግሞ ፈሪ መሆን የለበትም። እኛ የነ ዑመር ትውልድ ነን አይደለ? አላህን እንጂ ማንንም አንፈራም። ሰዎችን እናከብራለን እንጂ አንፈራቸውም። ሰዎችን እንታገሳቸዋለን እንጂ አንለማመጣቸውም አይደለ? ስለዚህ አላህ ፊት ቆመን ማንንቀጠቀጥ፣ ሰዎች ሰው ፊት ስንቆም መንቀጥቀጥ ይሄ ማስመሰል ነው። ስለዚህ መሆን የለበትም። ሙስሊም ደፋር ነው መሆን ያለበት ማለት ነው። አይኔን ማጣት ግን እኔን ወደኋላ አልጎተተኝም፣ አላስቀራኝም። ሌሎች ውድ ጓደኞቼ የደረሱበት ቦታ ለመድረስ ጥረት አድርጌያለሁ፣ ተምሬያለሁ፣ ድግሪ ይዣለሁ። ይኸው 240 መምህራንን እየመራሁት ነው ዛሬ። እውነቴን ነው የምላችሁ፣ በህይወቴ ደስተኛ የሆኜ የኖርኩት ግቢ የኖርኩ ሰዓት ነው። ለምን? ከጠዋት እስከ ማታ አምስቱንም ሰላት ቁርአን ሌሎችም የእስልምና የምፈቅዳቸውን ተግባራት እንፈጽም። የዳዋ አገልጋዮችን የመከራ ጊዜ ቀኝ እጃቸውን ባለቤታቸውን ከድጃ በሞታቱ ግን አሁን ይሄ ኢሕሳን አሳምሮ መስራት በኢትቃን መስራት ምንድን ነው? ከኛ ራቀ፣ ከሙስሊሞች ወጣ። በጣም አፍበሉኝ ቃሉን ስንጠቀም መዝረክረክ እናበዛለን። ትምህርት ቤት ውስጥ ኢማን ካልተጠበቀ፣ ትምህርት ቤት ውስጥ በዚህ በጀማአ መስራት የሚባለው ነገር ከሌለ የቀን 8 ሰዓት ውሏችን ኦልሞስት በፈሳድ ነገር ካለፈ ምን ጊዜ አለ? ከዛ በኋላ ፊርደውስ አብደላ 97.28 ሞራል ስቷት ማሻአላ። ሙስሊም ተማሪ ለሀገር የጀርባ አጥንት ነው ብለን ስለምናስብ ይህን ፕሮግራም ለማሰናዳት ዛሬ እናንተ ጋር ቀርበናል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ የሃሩን ሚዲያ ተከታታዮች በዛሬው ዝግጅታችን ዳሩል አርቀም የበጎ አድራጎት ማህበር ከ5ኛ እስከ 11ኛ ክፍል ድረስ ከፍተኛ ውጤት ያመጡ ሙስሊም ተማሪዎችን የሽልማትና ዕውቅና የመስጠት መርሃ ግብር አካሂዷል። ዝግጅቱ ምን ይመስል ነበር የሚለው እናስቃኛችኋለን። አብራችሁን ቆዩ። በመጀመሪያ ፕሮግራማችንን እንግዲህ በተከበረው በአላህ ቃል ነው ምን ጀምረው ቃሪ ኑረዲን አሊ ከኢብኑ ከሲር የሂፍዝ ማዕከል ተመራቂ ነው። እንደዚሁ እዚሁ ወደ መድረክ በመንጣት በቁርአን ፕሮግራማችን ይከፍትልናል። ተመልሰን ከኔ ጋር እንገናኝ። አለም ተረ ከይፈ ضረበ አላሁ መሰለን ከሊመተን ጠይበትን ከሸጀረትን ጠይበ كشجرة طيبة أصلها ثابت وفرعها في السماء تؤتي أكلها كل حين بإذن ربها ويضرب الله الأمثال للناس لعلهم يتذكرون ومثل كلمة خبيثة كشجرة خبيثة اجتثت اجتثت من فوق الأرض ما لها من قرار يثبت الله الذين آمنوا بالقول الثابت في الحياة الدنيا وفي الآخرة ويضل الله الظالمين ويفعل الله ما يشاء ألم تر إلى الذين بدلوا نعمة الله كفرا وأحلوا قومهم دار البوار جهنم يصلونها وبئس القرار وجعلوا لله أندادا ليضلوا عن سبيله قل تمتعوا فإن مصيركم إلى النار قل لعبادي الذين آمنوا يقيموا الصلاة وينفقوا مما رزقناهم سرا وعلانية من قبل أن يأتي
من قبل أن يأتي يوم لا بيع فيه ولا خلال الله الذي خلق السماوات والأرض وأنزل من السماء ماء وأنزل من السماء ماء فأخرج به من الثمرات رزقا لكم وسخر لكم الفلك لتجري في البحر بأمره وسخر لكم الأنهار وسخر لكم الشمس والقمر دائبين وسخر لكم الليل والنهار وآتاكم من كل ما سألتموه وإن تعدوا نعمة الله لا تحصوها إن الإنسان لظلوم كفار وإذ قال إبراهيم رب اجعل هذا البلد آمنا واجنبني وبني أن نعبد الأصنام رب إنهن أضللن كثيرا من الناس فمن تبعني فإنه مني ومن عصاني فإنك غفور رحيم ربنا إني أسكنت من ذريتي بواد غير ذي زرع عند بيتك المحرم ربنا ليقيموا الصلاة فاجعل أفئدة من الناس تهوي إليهم وارزقهم من الثمرات لعلهم يشكرون በሽልማት ስነ ስርዓቱ ላይ የካ ክፍለ ከተማ መጅሊስ አመራሮች ኡስታዞች የተማሪ ወላጆች ተሸላሚ ተማሪዎች ጥሪ የተደረገላቸው እንግዶች ተገኝተዋል ዳሩል አርቀም የበጎ አድራጎት ማህበር አርቀም ኤክሰለንስ አዋርድ በሚል መሪ ቃል ከፍተኛ ውጤት ያመጡ ሙስሊም ተማሪዎችን የመሸለም መርሃ ግብር አዲስ አበባ ኮተቤ በሚገኘው ወጣት ማዕከል ተካሂዷል የሽልማት ስነ ስርዓት የተዘጋጀው ከ5ኛ ክፍል እስከ 11ኛ ክፍል በኮተቤ አካባቢ የሚገኙ ከፍተኛ ውጤት ያመጡ ሙስሊም ተማሪዎች ችን ለማበረታታት ያለም እንደሆነ ተገልጿል ዳሩል አልቀም የበጎ አድራጎት ማህበር ከአዲስ አበባ ስልምና ጉዳዮች ከፍተኛ ምክር ቤት ዕውቅና በማግኘት ላለፉት 3 አመታት በኮተቤና አካባቢው የተለያዩ በጎ ተግባራትን በማከናወን እንዲሁም ማህበረሰቡን በእውቀት በማነጽ የበኩሉን አስተዋጽኦ ያደረገ እንደሚገኝ የማህበሩ ስራ አስኪያጅ ሆነው ወንድም ቢላል ሙስጣፋ ገልጿል ውድና የተከበራችሁ የካክፍለ ከተማ ወረዳ 11 ስልምና ጉዳዮች ምክር ቤት ሰብሳቢ አቶ አብዱል ፈታህ ሸሪፍ ውድና የተከበራችሁ ኮተቤና አካባቢያ የመስጂድ ኮሚቴዎች ኡስታዞች የተማሪ የተሸላሚ ተማሪ ወላጆች በአጠቃላይ እዚህ ፕሮግራም ላይ የታደማችሁ ታዳሚያን በአጠቃላይ እንኳን ለመጀመሪያ ጊዜ ለተዘጋጀው ለዳሩል አርቀም ኤክሰለንሲ አዋርድ ፕሮግራም እንኳን በደህና መጣችሁ አሰላሙ አለይኩም ወራህመቱላሂ ወበረካቱ የተከበራችሁ የዚህ ፕሮግራም ታዳሚያን ይህ ፕሮግራም ለመጀመሪያ ጊዜ በኮተቤና አካባቢዋ ከፍተኛ ውጤት ያመጡ ሙስሊም ተማሪዎች የሚበረታቱበት ዕውቅና የሚሰጥበት የሚሸለሙበት መድረክ ነው ለዚህ ፕሮግራም ሁላችንም በመብቃታችን ልጆች ደግሞ ከፍተኛ ውጤት በማምጣታቸው ኮርተው እዚህ ጋር በመቀመጣቸው በጣም ደስ ብሎናል እንኳን ደስ አላችሁ ይህ ፕሮግራም ለመጀመሪያ ጊዜ ኮተቤና አካባቢዋ ላይ ለመጀመሪያ ጊዜ በሚባል ደረጃ ሙስሊም ተማሪዎች ከዲናዊ ትምህርታቸው በተጨማሪ በአካዳሚካል ትምህርታቸው ምን ላይ ናቸው የሚለውን ለመፈተሽ ከመሰብ እንዲሁም ደግሞ ሙስሊም ተማሪ ለሀገር የጀርባ አጥንት ነው ብለን ስለምናስብ ይህን ፕሮግራም ለማሰናዳት ዛሬ እናንተ ጋር ቀርበናል ይህ ፕሮግራም የካክፍለ ከተማ በተለይ ኮተቤና አካባቢዋ ላይ በሚገኙ 32 ተማሪዎች ዛሬ ላይ ይሸለማሉ ይህን ፕሮግራም ስናሰናዳ እቅዳችን ከ5ኛ ክፍል እስከ 11ኛ ክፍል ያሉ ከፍተኛ ውጤት ያመጡ ተማሪዎችን የምንሸልምበት መድረክ ነው 5ኛ ክፍል
እስከ 7ኛ ክፍል ያሉ ተማሪዎች ውጤታቸው ከ85 በላይ የሆነ እንዲሁም ደግሞ 6ኛ ክፍልና 8ኛ ክፍል የክልላዊ ፈተና የተፈተኑ ተማሪዎች ደግሞ ውጤታቸው ከ90 በላይ የሆነ እንዲሁም ከ9ኛ ክፍል እስከ 12ኛ ክፍል እስከ 11ኛ ክፍል የተማሩ ተማሪዎች ደግሞ ውጤታቸው ከ80 በላይ የሆኑ ተማሪዎች ዛሬ እዚህ መድረክ ላይ ለሽልማት ይበቃሉ ማለት ነው። አላሁ አክበር አላሁ አክበር አላሁ አክበር። ይሄንን ፕሮግራም ስናሰናዳ እንደ ግብአት የተጠቀምነው በተለይ ኮተቤና አካባቢው ላይ ከሚያስተምሩ የመድረሳ ተማሪዎች ውስጥ ነው አብዛኛውን ተማሪዎችን ለማግኘት የሞከርነው። ከዚህ በተጨማሪ ይሄንን ፕሮግራም ስንሰራ ከ12 በላይ ትምህርት ቤቶች እዚህ ፕሮግራም ላይ ተሳትፈዋል። ደጃዝማች ወንድራድ መሰና የመጀመሪያ ደረጃ ትምህርት ቤት 8 ተማሪዎችን፣ ሳላይሽ ትምህርት ቤት 7 ተማሪዎችን፣ ሚኒሊያም ትምህርት ቤት 6 ተማሪዎችን እንዲሁም ይያለ ኒው ሰላይት ኮተቤ የመጀመሪያ ደረጃ ትምህርት ቤት፣ ብርሃንዮት ኢትዮኤልስ አንቆርጫ ጸደዛናት፣ ካራሉ ጎዴ ፌርዌ ኤልቤተል እነዚህን የመሰሉ 12 ትምህርት ቤቶች የተወጣጡ ተማሪዎች ናቸው። ኦልሞስት ኮተቤና አካባቢው ላይ ያሉ ትምህርት ቤቶችን በአጠቃላይ ለማጠቃለል ሞከረናል። ይሄንን ስናደርግ አንድ በጣም የተደሰትንበት በጣም የረካንበት ተሞክሮ አለ። ደጃዝማች ወንድራድ የመጀመሪያ ደረጃ ትምህርት ቤት የመምህራን ልማት ምክትል ርዕሰ መምህር አቶ ሀጂ ሳቴሳ በደብዳቤ እነዚህ ሙስሊም ተማሪዎች ፈቅዶና ወዶ በደብዳቤ ለዳሩል አርቀም የበጎ አድራጎት ማህበር በደብዳቤ እነዚህ 8 ተማሪዎች የላከበት አጋጣሚ ነበረ። ከዛ ባለፈ ይሄ ፕሮግራም ዛሬ ላይ በጣም ከፍተኛ ውጤት ያመጡ ተማሪዎች አሉ። ሐቂቃ በጣም የሚገርሙ ተማሪዎችን ያየንበት የምናይበት መድረክ ነው። ኢንሻአላህ ወደ በኋላ ታዩታላችሁ። አሪፍ ሽልማቶችንም ያው ያገኘንበት መድረክ ነበረ። በመጨረሻም ይሄንን ፕሮግራም ስናሰናዳ ድጋፍ ያደረጉልን አካላት አሉ። እነሱን በተወሰነ መልኩ ለመግለጽ ነጃሺ ማተሚያ ድርጅት 63 እስላሚክ መጽሐፍትን አበርክቶልናል። አላሁ አክበር። ጃፈር መጽሐፍት መደብር 26 አጋዥ መጽሐፎችን ገበያ አድርጓል። አላሁ አክበር። አሁን ላይ በጣም የለውጥ እንቅስቃሴዎችን እያደረገ የሚገኘው አዲስ አበባ እስልምና ጉዳዮች ጠቅላይ ምክር ቤት 25 ቁርአኖችን ገበያ አድርጓል። አላሁ አክበር። ኑር የቁርአን ባንክ እስላማዊ ማህበር 25 ቁርአኖችን አበርክቷል። ከዛ በተጨማሪ ቢላል ሐበሽ 3 ደርዘን ደብተር ገበያ አድርጓል። ከዛ በተጨማሪ በገንዘብ ያገዙን አካላቶች አሉ። በጥበብ ኢንስቲትዩት ኢንሻአላህ ወደ በኋላ በሰፊው እናነሳዋለን። ኢማን ኢስላሚክ አሶሲኤሽን፣ ሪሳላ ትሬኒንግ ሴንተር፣ በግለሰብ ደረጃ ደግሞ እህታችን ሰሚራ ኑሪ፣ ወንድም አብዱል ፈታ ጠንከር የመሳሰሉ ወንድሞች ይሄን መድረክ የተሳካ እንዲሆን ከጎናችን የነበሩ አካላት ናቸው። ያው ምስጋናችንን እናቀርባለን። ከዛ በተጨማሪ ሁሌም ከጎናችን የሆነውን ይሄን ፕሮግራም እንድናሰናዳ ከዛ በተጨማሪ ደግሞ ፕሮግራማችንን ካሰናዳን በኋላ የተለያዩ ነገሮች ጋር በማገዝ አሰልጣኝ ፋንታውን ሐሰን እናመሰግናለን። ወጀዛኩሙላሁ ኸይራን ወሰላሙ አለይኩም ወራህመቱላሂ ወበረካቱ። እኔ ስሜ ኢልሃም አብዱ ይባላል። እናም ለዛሬ ለእናንተ አጠር ያለሽ ፕሮግራም ሙስሊሙ ተማሪ በሚል ርዕስ አዘጋጅቼላችኋለሁ። ግን ወደ ፕሮግራሜ ከመሄዴና ከማቅረቤ በፊት ስለ ሁኔታው አንድ ነገር እንድናገር ፍቀዱልኝ። እውነት ሐቂቃ ሙስሊም ጎበዝ ተማሪዎች ተብላችሁ ተሰባስባችሁ በማየቴ በጣም ደስ ብሎኛል። ምክንያቱም አላሁ አዘ ወጀል የሰው ልጅ አክብሮና አልቆ በታላቅነት የፈጠረው ታላቅ ፍጡር ነው። እንዲሁም እዚች ምድር ላይ ኸሊፋ አድርጎ
ፍጥራን ባለስልጣኖች ሁሉ የበላይ ባለስልጣን አድርጎ ያላከው ነው። እንዲሁም ከብዙ አመታት በፊት ከብዙ ሺህ አመታት በፊት አባታችን አዳም ገና ሲፈጠር ምንም ማያጠፉት ማያምጹት መላእክቶቹን ለክብሩ ስጁድ እንዲወርዱለት አድርጓል። ይሄ ሁሉ ደግሞ የተለየ ሙመይዝ የሆነ ነገር ያለው የሰው ልጅ ቢኖር ዕውቀት ነው። የተለየ የሚያደርገው ታላቅ የሚያደርገው ዕውቀቱ ነው። እናም የሰው ልጅ ደግሞ ይሄን የተሰጠውን ነገር እየተጠቀመ ኳሊቲውን ኑሮ ኃላፊነቱን ሲወጣ እንደማየት የሚያስደስት ነገር የለም። እናም የሰው ልጅ ቢመዛዘን ወይም ደግሞ ቢበላለጠው በእውቀቱ ነው። አላህ እንዳለው ማለት ነው ሀል የስተዊ ለዚነ ያዕለሙነ ወለዚነ ላ ያዕለሙን ብሎ እንዳለው እነዚያ የሚያውቁትና የማያውቁት እኩል ናቸው ወይ እኩል ይሆናሉ ወይ እያለ በማረጋገጫ እንደሚያረጋግጥልን። ስለዚህም አላህ ትልቅ ስጦታን ሰጥቷቸዋል። ተጠቀሙበት፣ ጠብቁት። ማሻአላህ ለደውዳለሁ። ወደ ፕሮግራሜ ሲሄድ ንግግሬ የሚያጠነጥነው ሙስሊሙ ተማሪ ማን ነው? ምንድን ነው? ምንስ ይሰራል? ምን አይነት ባህሪ ሊኖረው ይገባል በሚለው ላይ ነው። የመጀመሪያ ሊኖረው የሚገባው ባህሪ ሳሊመ ላቂዳ ወይም ደግሞ የጠራ እምነት ነው። አብዛኛው ጊዜ እኛ የሙስሊም ተማሪዎች የሚሸወዱት እውቀት ማለት ለነሱ ትምህርት ብቻ እና ፊዚክስ እና ማስ ብቻ ይመስሉታል። ግን እዚህ ምድር ላይ የመጣንበት ትልቁ ዓላማ አላህን ልንገዛ ነው። አላህን እንድንገዛ ደግሞ ትልቁ ሪፈር የሚሆነን ነገር ቁርአን ነው። ሰው ቁርአንን ልናውቅ ግድ ይለናል። እናም ብዙ ጊዜ ካያችሁ የሙስሊም ተማሪዎች ኢንተርቪው ሲደረጉ በትርፍ ጊዜያችሁ ምን ትሰራላችሁ፣ ምን ታደርጋላችሁ ተብለው ሲጠየቁ ቁርአን እንቀራለን፣ መድረሳ እንሄዳለን የሚል የተሳሳተ መልስ ይሰጣሉ። ይሄ እንደ ተግባር እንዲያደርጉታል ያም ደግሞ እንደ መልስም ተጠቅመውት ከሆነ በሁለቱም አንግል ስህተት የሆነ ነገር ነው። ምክንያቱም ቁርአን አላሁ አዘ ወጀል ኢቅራ ሲል ኢቅራ ብስሚ ረቢከ ለዚ ኸለቅ ኸለቀል ኢንሳነ ሚን ዐለቅ ኢቅራ ወረቡከል አክረም እያለ የሰው ልጅ የዚህን ትልቅ ኡማ ትውውቅ ሲጀምር አንብብ በሚለው እውቀታዊ ቃል ነው። ይሄ እውቀታዊ ቃል ደግሞ ኢቅራ የሚለው ነው። ለሙስ ሲፈስሩት የመጀመሪያው ኢቅራ ስታንድ የምታደርገው የምትገልጸው ቁርአንን ነው። ቁርአንን አንብብ፣ ቁርአንን አስተንትን፣ ተረዳ ነው። ስለዚህ ቁርአን እውቀት የሚጀምረውም የሚጨርሰውም ከቁርአን ጣራ ስር ብቻ ነው ማለት ነው። እናም የሁለተኛዋ ኢቅራ ደግሞ ስታንድ የምታደርገው ሶስተኛው አንቀጽ ላይ ያለችው ኢቅራ ስታንድ የምታደርገው ወይም ደግሞ የምትገልጸው አለመል ከውኑ ነው። አሁን እናንተ የመጣችሁበት ዓላማ ማለት ነው እነ ፊዚክስ እና ማስ እነሱን ተረዳ አስተንትን ማለት ነው። ስለዚህ ደረጃውን እውነት እዚህ ጋር አንድ ማስታወሻ ልሰጣችሁ የሚፈልገው ነገር እውቀት የዱንያ አኸራ ተብሎ አይከፋፈልም። ነገር ግን እውቀት የዲን የአካዳሚ ተብሎ ደረጃ ይኖረዋል። ሶ ደረጃ አንድ ላይ ሊቀመጥ የሚገባው ዲናዊ እውቀት ቁርአን ሐዲስ ነው ማለት ነው። እንዲህ የሰበሰበን ኢትዮጵያ ወይንም ዓለማችን አራት አቅጣጫዎች አሏት። ማንም የማይክደው ሀቅ ማለት ነው። አራቱም አቅጣጫዎች ሰሜን፣ ደቡብ፣ ምስራቅ፣ ምዕራብ ነው። ይህ ሁላ ማለት አራቱም አቅጣጫዎች በመላው ዓለም ያሉት ሙስሊሞችን አንድና አንድ ነገር ብቻ አንድ ያደርጋቸዋል። ያ ምንድን ነው ከተባለ እስልምና ብቻ ነው። ይሄንን አላህ ስለወፈቀን አልሐምዱሊላህ ረብል ዓለሚን። እኔ እንግዲህ አስታውቆታል ከቅድም መድረክ ላይ ያለው ልጅ ሀጅ ሳትሳ ባላለው በደጃዝማች ወድራድ ቅድመ አንደኛና የመጀመሪያ ደረጃ ትምህርት ቤት በአሁኑ ሰዓት የመምህራን ልማት ምክትል ርዕሰ መምህር ነኝ። ከዛ በፊት መምህር ነበርኩኝ። ነገር ግን ያው ህይወትን ስንኖር በህይወት ውስጥ የተሻለ ነገር እንፈልጋለን። እንደማንኛውም ሰው መወዳደር፣ ቻሌንጆችን መጋፋት፣ ሌላም መሞከር መልካም በመሆኑ ተወዳድሬ ወደዚህ ቦታ መጥቼ እዚህ ቦታ ነው ያለሁት ማለት ነው። የሚገርማችሁ ነገር እዚህ ውስጥ ካሉት ዛሬ እዚህ ውስጥ ከተሰበሰቡት እኔ የማውቀው መቶ ሊሆን ይችላል፣ ላይመቱም ይችላሉ፣ አላውቅም። እርግጠኛ ሆኜ የማውቀው ተማሪ እያለ ያስተማርኩት አሁንም ተማሪ ነው ብላል ሙስጠፋ ነው። ሌሎቹን አላውቅም። ነገር ግን ይሄ ፕሮግራም አለ ብሎ ብላል ስነግረኝ
بلال مالت بوقتو بتعب توت أو ديسيبلين يالله تمرتون نا تمرتون ماكل عارجو يمين مارت ماري سلنا برا سلماكوا كتلو دمو يسونا هيد ياسمين مصطفى يمتبال بتعب توت جوز أو ديسيبلين يالله بيجي سمستيرو بعما تليت سوست يمت ما يمت شلم ولت وند من ناهي توجين بعما استماري زاري زي حياتا دوابا إلاي يتلاي يوم مزاف مرقاتوچ ناي پروگراموچ نبرو بتمساساي ساعات بتمساساي قال نبر يتطراوت نغرغن والله كدين ايبلت بمهر زغيچي ني متاوت يهيو تمكروي نغرماچو نغر اهون اندمتاي عين صبر ني عين صبرنت مالت ምንም ማለት እንዳልሆነ አሬ ልንገራችሁ አይኔን ማጣት ግን እኔን ወደዋላ አልጎተተኝም አላስቀራኝም ሌሎች ወድ ጓደኞቼ የደረሱበት ቦታ ለመድረስ ጥረት አድርጌያለሁ ተምሬያለሁ ድግሪ ይዣለሁ ይሄው 240 መምህራንን እየመረውት ነው ዛሬ ሙስሊሙ የሚጠበቅበት ኤክሰለንስ ነው ወይም ኢህሳን ነው ሪያሊቲያችንስ ተጨባጫችንስ ተቃራኒው ነው ሁሌ ያው ከዚህ በፊት መድረክ ላይ ተገናኝተናል መሰለኝ እና ለቃቀሳለን እኛ እዚህ ቦታ ላይ የለንም እንደዚህ አይነት ጉዳዮች ላይ በጣም ሩቅ ነን ገና ነን ይያልን እና ለቃቀሳለን መቼ ነው የሚቀየረው ስንል ስለነበር ያንን ለመቅረፍ ይመስለኛል ዛሬ የተሻለ የተለየ ፕሮግራም ይዘው ነው አሬንጅ አርገውን የጋበዙንና አላህ ይስጣቸው الذي إحسان وهم إكسلنس مالت سلم الناس مشروعنا واجبنا عندنا علم وجه يتن يوم عبادة يتن يوم عبادة الله سبحانه وتعالى زن تكبين ينورو زن عرات مسفرتو تشاسفل لقالو لا يتن يوم عبادة عبادة سلاتشو نزي يعملكو تكبارات من اللاتشو صلاة زكاهم حجهم ليلوش نوافل عبادة وچم تمرتنم عبادة ومن اللون يم تمرتم سرام عبادانا نو منلو سرام هلوم معاملاتوش اسلام الناس عباداوش ناتشو جن عبادا هونو الله سبحانه وتعالى زند عجر ياسدتو زند عرات مسفرتوش اسفل لغالو يلونا سوستن يامياناسو تحسانن مجمريا سراو تككل مونا اللبت مشروع مونا اللبت الله وكنا يسدتو مونا اللبت يلال ولتن يو نيانو يلال سوستن يامياناسو تحسان اكسلنسن ويم اتقان يلوتا الله سبحانه وتعالى በጣም ብዙ የቁርአን አንቀጾች ውስጥ ኢህሳንን አንስቷል አውስቷል ነብዩ አለይሂ ሰላቱ ሰላም በሐዲሳቸው ማለት ነው ወቁል ኢባዲ ይቆሉ ለቲ ሂየ احسن ስለዚህ ሲናገሩ እንኳን ቤስት የሆነውን ምን ንግግር ወይም ቃል ይናገሩ ይሄንን ንገራቸው አስተምር እዘዛቸው ይላል ነብዩ አለይሂ ሰላቱ ሰላም ቁርአን ላይ ያዛቸዋል نبي عليه الصلاة والسلام عند ميغرمني حديث الله رسول الله صلى الله عليه وسلم إن الله كتب الإحسان على كل شيء لا الله إحسانا ما سامر ويم إكسلنس كلهم نجر لي من أدرقوا قديت أدرقوا كتب عن صوم تصفوا لنا من له عارف واجب تدرقوا صلاة من تدرقوا إن الصلاة كانت على كتابا موقوتا قديت أدرقت إن لا لكن دزوا يعني قال تتكمو إن الله كتب الإحسان على كل شيء كل من نجر لا إحسان واجب أدرقال قالونا بهيوتها شنو است إحسان إكسبكت ما نادر قبته يما أنت بقبته عند مودي لانس من قالوا فإذا قتلتم فأحسنوا القتلة وإذا ذبحتم فأحسنوا الذبحة قلت لهم عن سو كأسر ديك أبو هلا تقول أقوله يسوي لجوا شهود استسلم يقبوا يا أرد قدائي نبي عليه الصلاة والسلام أنستو إحسان قدت درقوار للاب بل تورنات لأي أنت اللي واقه يمتو أنسو بإحسان لو نمتا درقو مقال له اللي واقه نمتو ما شيء أنقات أنستو أتبال قل إحسان من تدرقوار قدت درقوار أمس متو كيلومتر أقوارتو متو مسلموش إن الناتفا تشوالن بلو مدينة لأي مالتين اللي واقه شيء يمتو أنسو إكسبكت درقال زابو تال إحسان يدنققال قدت درقال بلا تبقال አጠብቅ ግን ነብዩ አለይሂ ሰላቱ ሰላም እኛ አምራችን ውስጥ ኢህሳንን የማንጠብቅበት ኤክስፔክት ማናደርግበትን ሞዴል ሲያነሱ ከዛ በላይ ባለ ጉዳይማ
أولى بذاك مالتنا ها كذا قد ايه انكوان تمرت لي انكوان سرا لي انت اللي واقع اللي قاد له كيلومترو تشاقوارتو يمت عن سو انكوان تجنك هلت عسب هلت ستقدر ان دايس سكايب مالتنا يا برارو تعالوا لما وشو ذبح لي عسرابنا عسراب مستشرطو تشاس كمتونا احسان مالت النزين ما موالاتنا يلوان قدي يالي انتورنت لي يهون يا هل نمبرو انتو من انه شرطو تشاس كمتونا احسان مالت السنة يلوان تقبلتنا لارا جورو مقرات أتشيلم مبسات أتشيلم سلزت تولو مقالا قالا اللبن حسابو قلتنا الزيه بوت هلاي إحسان تدرقو تدنققو قد تدرقو فما بالو كتمرت لاي فما بالو كي سرا لاي تنات لاي مالت سلزي إنيام النامنو كلو منقر إبادانو باكباراتو مسفرتوش كمسفرتوش وست عندنا وان نيو مسفرت من دلونا إحسان ويم إكسلنس نو سلازي زاري تسبا سبنو تماريو چل لنا دنکنو اكسلن تماريو چل مارك برتو الله سبحانه وتعالى ميودون اسلمنا ميودون ميفلقون اچي وادرگات چوها لنا امكو اندس يالات چوه قلسنو بل قديتا چونو قديتا چونو سلراك ابن يشل لمنا چونو انجي قلسنو اي احسان اكسلن سمي بالو نگر كينيا كموسي محبر سب سلراك انجي من شل لمو انجي اصلو من دنو قديتا نو صلاة سگداش تبلاش تشلماش تقالاش تسبسبو بادارش مالتي لا من دنو كلهم سو منو نيرد دال ها مشروعي وانا نقر نواجبين نتو طاوتي لال قناوان هي إحسان أسامرو مسرات بإتقان مسرات من دنو كنيا راكا كمسلمو چوتا بتام أفبلو انكالو ستاكب مزرك راك نابزال بزق جتو ما تقالي علي كفتن يوت إتلامتو تماريو تيشل لما تمرها قبر تاكاي دوال يا زندرو يا إكسلنس يا دا يا أركب إكسلنس هوارد ليو تشلّم يا تشين يا متون تماري ويم تماري على إن تماري نو من شلّمه وإن شلّمات هم ساتولن يا لتو يا كبرن قدايروت هاجي ساتيتا يوندرار تمرتبيت مكتر سلامرن وده مدركهم كابزا شوال ما شاء الله كذا تنيقفل كسره وتنيقفل يا لك وتيت بمامتات የዘንድሮ ልዩ ተሸላሚያችን የሆነችው ወህም የሆነው ሃኒ ታሪኩ 95.36 ማሻአላ ሃኒ ዝውነች ያለችው ሽልማቱ ይምጣልን ማሻአላ ሃኒ ታሪኩ እዚ ለሐጂስ አጂ ቆይ አዎ ማሻአላ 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 እዚ ጋር ነች ያለችው ስታት ማሻአላ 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 ሞራል ሞራል የለ ሞራል አኒ ታሪኩ እዚው ትቆሚያለሽ ማሻአላ እዚው ትቆማለች ልዩ ሽልማቱ ምን እንደሆነ ሌሎቹ ተሽልማቶች አሉ ግን ቢያንስ ልዩ ሽልማቱን ይከፈታላችሁ እስቲ አላላችሁ ያው ይከፈቱ ለውሻል ማሻአላ ካላጨበጨቡ አልከፍት ብያለች ይመስለኛል ሞራል ስጧት ሞራል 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 ማሻአላ ما شاء الله مورال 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 يا ما شاء الله برن باسياچو كفايچو يكفتال بوستوم ما شاء الله استي واو اسايي ما شاء الله ما شاء الله اسايي راس برن باسايي هاي فزن قلبچو ما شاء الله ما شاء الله سلك تشلمالچ واو Samsung Galaxy ተሸልማለች ጅግ በጣም የሚያምር ነው S3 ተሸልማለች ማሻአላ ይሄ ሽልማት I hope በጣም ታቋለች ሃኒት በያስባለው ለTikTok አይደለም ለFacebook አይደለም በጣም ወሳኝ ለሆኑ የትምርት ጉዳዮቿ የምትገለገልበት ስልክ እንደሚሆን ተስፋ እናደርጋለን ማሻአላ በሏት ማሻአላ እንግዲህ ቀጣይ ደግሞ ልክ እንደዚህ ዘ ሆል ሴክሽን የሚባል ይኖራል በየአመቱ ዘንድሮ በትልቁ ተጀምሯል በስልክ ኔክስት ኢየር ላፕቶፕ ሊሆን ይችላል አረል የትምርት አመቱን ስፖንሰር ትምርት መደረግ ሊሆን ይችላል አናቅም ስለዚህ በርትቶ መገኘት ሁሌ ተሸላሚ እንድንሆን ያደርገናል የሚል ሐሳብ አለኝ ሃኒ እዚሁ ላይ ሐሳቧን ስሜቷን ብትገልጽልን ደስ ይለኛልና ምን ተሰማሽ ደስ ብሎኛል እስቲ ደስታሽ በረብ ፈታ አርጊው ማለት አልጠበኩም ነበር ደስ ብሎኛል ማሻአላ እንኳን ደስ ያለሽ ሞራል ስጥልን
የተወደዳችሁ የሃሩን ሚዲያ ተከታታዮች ዳሩል አልቀመን አስመልክቶ ያዘጋጀንላችሁ ዝግጅት የተከታተላችሁትን ይመስል ነበር። ከዝግጅቱ ጋር ሲራጅ ሙሰማ ነበርኩኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።